በዚህ ስፍራ የዕብራውያን ጸሐፊ በምዕራፍ 13 ቁጥር አራት ላይ በትዳር ጉዳይ ትኩረት እንድንሰጥ ማስገንዘቢያዎችን ይነግረናል ማለት ነው ትናንት እንደተነጋገር ነው ትዳር በሁሉ ዘንድ ይከበር ብሎ ጥሪ አቅርቦልናል እና ትዳር መጋባት በሁሉ ይከበር ባገቡት ዘንድ ሊከበር ይገባል ሁሉም ተቋማት እንኳን ያሉ ከመንግስት ጀምሮ እስከ ታችኛው የተለያዩ ተቋማት ባያ ከብሮ እንኳን ይሄ መጽሐፍ የተጻፈው ለቤተክርስቲያን ስለሆነ ቤተክርስቲያን ትዳርን በጥንቃቄ መያዝ እንዳለባት የመጋባት ስርዓት በጥንቃቄ መሆን እንዳለበት ነው የተመለከት ነው ቤተክርስቲያንን በተለያየ ኃላፍነት የምንመራ የምናገለግል ሁሉ ትዳርን ልና ልናከብር ይገባናል ማለት ነው ሌላው በዚህ ጉዳይ ትዳር በሚመለከት ትዳር በቅድስና ይጠበቅ ትዳር በቅድስና ይጠበቅ እዛው ላይ ነው የምንመለከተው መጋባት በሁሉ ዘንድ ክቡር መኝታውን ምን ይሁን ንጹህ ይሁን ይላል መኝታውም ንጹህ ይሁን የሚለው ቃል ማለት ነው ስለዚህ ይሄ መኝታ የሚለው ነገር እርግጠኛ ነኝ ሁላችንም እንደምንስማማ የምንተኛበትን አልጋ እየተናገረ እንዳልሆነ ግልጽ ነው በየትኛውም አይነት በእጅ ይሰራ በፋብሪካ ይገጠም ይሰራ ስለዛ አልጋ እያወራ አይደለም የህብራውያን ጸሐፊ ወይም ደግሞ ማታ የተኛንበት አልጋ ጠዋት በንፅና ይነጠፍ አንሶላው ንጹን ይሁን እሱም አስፈላጊ ቢሆንም ስለሱ እያወራ አይደለም ነገር ግን በተቃራኒ ፆታዎች በባልና በምስት መካከል ስለምደረግ ፆታዊ ግንኙነት ወይም ደግሞ በቅልጽ ቋንቋ ደግሞ ለመነጋገር ብንፈልግ ስለ ሩካበ ስጋ እያወራ ነው ስለዚህ ሩካቤ ስጋ ፆታዊ ግንኙነታችሁ ንጹህ ይሁን እያለ ነው ስለዚህ በዚህ አውድ ምን ማለቱ ነው መኝታ የሚፈቀደው ወይም ደግሞ የሚገባው በትዳር ውስጥ ብቻ ከዛ ውጭ የሆነው ግንኙነት ንጹህ እንዳልሆነ ቅዱስ እንዳልሆነ እግዚአብሔር የሚጠየፈው እንደሆነ ነው የሚነግረን ስለዚህ መኝታው ንጹህ ይሁን አንድ ፋይል ይሁን ነው የሚለው ይሄ ማለት ያገቡ ከሌሎች ካገቡ ጋራ አሁን በምድሪቱ እንደበዛው አይነት እያለም አይደለም ስለዚህ በዓል አንድ በዓል አንድ ምስት በበዓልና በምስት መካከል ብቻ የሚደረግ ግንኙነት እንደሆነ ነው የሚነግረን ማለት ነው ይሄ ጸሐፊ ስለዚህ ይህ ቃል የዚህን ክፍል ሀሳብ በሚገባ የሚሸከም ቃል ነው በጣም የሚገርም ቃል ነው ይ ቃል በብዙ ስፍራ በመጽሐፍ ቅዱስ ውስጥ በተለያየ ነገር ተጠቅሟል ጸሐፊዎቹ ከጌታ ኢየሱስ ክርስቶስ ጀምሮ ማለት ነው መኝታውም ንጹህ ይሁን የሚለውን ለምሳሌ ቃሉ ኢየሱስ ክርስቶስ ከማንኛውም አይነት ኃጢአትና ነውር የተለየ ካህን እንደሆነ በግ እንደሆነ ለመግለጽ መጽሐፍ ቅዱስ ተጠቅሟል ለምሳሌ ዮሐንስ ወንጌል ምዕራፍ አንድ ቁጥር 29 ላይ ቁጥር አንድ ላይ ምንድ ነው ምለው ዮሐንስ በመጀመሪያ ቃል ነበረ ይላል ለለም ቃልም በእግዚአብሔር ዘንድ ነበረ ይላል ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል ቁጥር 18 ላይ እግዚአብሔርን ያየ አንድስ እንኳ የለም ከገዛ ይቅፉ የወጣ አንድ ልጁ እርሱ ምን አደረገው? ተረከው ይላል ቁጥር 29 ላይ አላማውን ሲነግር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ ያ የእግዚአብሔር በግ ቀጥታ የሚወስደን ወደ ብሉኪዳን ነው ወደ ብሉኪዳን ወደ ዘለባውያን ይወስደናል እና በአመት ለመስዋት ለኃጢአት መስዋት እስራኤላውያን በጎችን ያቀርባሉ ስለዚህ በጎቹ ምንድን ነው መሆን ያለባቸው አንደኛ ተባይት መሆን አለባቸው ጠቦቶች መሆን አለባቸው ከዛ ቋቁቻ ሰውነታቸው ጠባሳ ያልሆነ እንዲሁም ደግሞ ጉንድሽ ያልሆነ ጭራው ያልተቆረጠ እንዲሁም ደግሞ ተባይት ሆኖ ደግሞ የንስት በግ ያላጠቃ መሆን አለበት ንጹህ መሆን አለበት ስለዚህ ነው የመጽሐፍ ቅዱስ ጸሐፊዎች ኢየሱስ ክርስቶስን በግ በጋርጎ ለመስዋዕትነት የሚቀርብ ምን በግ በጋርጎ የሚያቀርበው ስለዚህ ስለ ኃጢአታችን ስለ እኛ የማይራራ ልቀ ካህናት እንደዚህ አይነት ልቀ ካህን እንደሆነ የዕብራውያን ጸሐፊ ይናገራል በሁሉ የተፈተነ ስለ በሁሉ የተፈተነ ነገር ግን ኃጢአትን ምን ያላደረገ ያላደረገ ካህን እንደሆነ በግ እንደሆነ ይነግረናል ማለት ነው ለዚህ ቋንቋ የመጽሐፍ ቅዱስ ጸሐፊዎች ኢየሱስ ክርስቶስን በምመለከት ይህን ቃል ተጠቅመዋል ኢየሱስ ክርስቶስ እንከን የሌለበት ንጹህ እንደሆነ ያንኑ ቃል ነው ይሄ ጸሐፊ የተጠቀመው ማለት ለምሳሌ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ አይነት ሊቀ ካይናት ይገባናል ይላል ምን የሌለ ነውርም የሌለበት ይላል ሐዋርያው ጴጥሮስ ሰው ርስት ይሄ نور اللي لبته نسوي هنا بق يسوع كريستوس بما موتو يسكتن هيو تراسو سفرة إنيرتنس ورث نزون دهونة إن كان يلش دهونة سينغرن بيتروس من يسوع كريستوس إن كموتان بما نساتو لهياو تسفانا لما يتفا إدفتم لليل لبته إدفتم لليل لما ألفم رست إن دميرتو. ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል እድፈትም ለሌለበት ስለዚህ ይህ የዕብራውያን ጸሐፊ ንጹህ ብሎ የተጠቀመው ቃል ጴጥሮስን በዚህ ስፍራ ተጠቅመዋል ሌላው ደግሞ ያዕቆብ ስለ እውነተኛ አምልኮ ለመግለጽ ሲፈልግ ይህን ቃል ተጠቅመዋል ያዕቆብ ላይ ንጹ የሆነ ነውርም የሌለበት ይላል ንጹ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ያዕቆብ አንድ ሀሰባት ላይ ንጹ የሆነ አምልኮ እድፈት የሌለበት እንከን የሌለበት አምልኮን በሚመለከት መጽሐፍ ቅዱሳችን ይህን ተጠቅሟል ስለዚህ የዕብራውያን ጸሐፊ ይህን ቃል በመጠቀም የዚህን ክፍል ሐሳብ የሚሸከም ሐሳብ ነው የሚያመጣው ምን ብሎ መጋባት በሁሉ ዘንድ ክቡር ይሁን ከዛስ መኝታውም ምን ይሁን ንጹህ ይሁን የከበረ ይሁን የተጠበቀ ይሁን እድፍ የሌለበት መኝታ ይሁን እድፍ የሌለበት እንከን የሌለበት ንጹህ መኝታ ይሁን ነው የሚለን ጤናማ ግንኙነት ንጹህ ግንኙነት ያለው ይሁን ነው ምለው መጽሐፍ ቅዱስ መኝታን በጥቅም ላይ ሲጠቀም ሁልጊዜም ከትዳር ጋር ነው የሚጠቀመ ሁልጊዜም ሁልጊዜም ከትዳር ጋር ይጠቀማል የትኛውን ንጹ ሲሆን ንጹ ያልሆነውን ግን ከትዳር ውጭም ይጠቀማል መጽሐፍ ቅዱስ ስለዚህ በዚህ ስፍራ መኝታው ንጹ ይሁን ስል በትዳር ውስጥ ነው የሚጠቀመው ስለዚህ መጋባት ንጹ ይሁን ትዳር ንጹህ ይሁን አመሠራረቱም ጀምሮ እስከ ኣጨራረስ ድረስ የክርስቲያን ትዳር ንጹህ እንዲሆን የእግዚአብሔር ቃል ይነግረናል ይህ ትናንት እንደተነጋገር ነው ይሄ ፈታኝ ዘመን ነው በጣም እየተፈተነ ያለ ተቋም እንደሆነ ተነጋግረናል ብዙዎች እያቀለሉት እንደሆነ ተነጋግረናል እያዋረዱት እንደሆነ ተነጋግረናል በጣም የሚገርመው በጣም የሚገርመው መጽሐፍ ቅዱስም ፍንጭ እንደሚሰጠን ይሄ አይነት ኃጢአት በቤተ ክርስቲያንም ውስጥ እንደገባ በቆሮንቶስ ቤተ ክርስቲያን ሳይሆን በ ክፍለ ዘመን ባለችውም ቤተ ክርስቲያን እኛም በምናመልክባትና በምናገለግላትም ቤተ ክርስቲያን በከፍተኛ ሁኔታ ትዳር እየቀለለ ነው የመጋባት ስርዓት እየቀለለ ያለበት ዘመን ላይ ደርሰናል ሁላችሁንም በፍጥነት መጽሐፈ ምሳሌ አምስት ትወስዳችኋለሁ ነው መጽሐፈ ምሳሌ አምስት ምሳሌያዊ በሆነ ቋንቋ እንዴት የትዳርን ንጹህ መሆንና አለመሆንን ይነግረናል ይሄ ክፍል መጽሐፈ ምሳሌ ምዕራፍ አምስት ከቁጥር 18 ጀምረን እናንብብ ከጉድጓድ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ ይላል ምንጮችህ ወደ ሜዳ ወንዞች ወደ አደባባይ ይፈሳሉኒ ለአንተ ብቻ አይሆኑ ከአንተ ጋር ላሉ እንግዶችም አይሆኑ ይልና ቁጥር 18 ምንጭህ ብሩክ ይሁን እና ምንጭህ ብሩክ ይሁን እዚህ ስፍራ ጸሐፊው ምሳሌ በሆነ ቋንቋ ይህን ምንጭ የሚለው ትዳርህ ነው መኝታህ ነው ብሩክ ይሁን በእርግጥ በወንዴ ፆታ ነው በጥቅም ላይ የዋለው በዚያ ዘመን ትዳርን በትዳር ላይ መጽናትንም እንዲሁም ደግሞ በትዳር ላይ መወስለትንም መባለግንም በብዛት ወንዶች ላይ ነው የሚከሰተው ስለዚህ ነው በወንዴ ፆታ የተጠቀመው ምንጭህ ብሩክ ይሁን ትዳርህ ብሩክ ይሁን ይልና ከጉብዝና ምስት ጋር ደስ ይበልህ እንደተወደደች በኋላ ዋላ ተዋበችም ሚዳቋ ጡቷ ሁልጊዜ ታርካ በፍቅሯም ሁልጊዜ ምን ይሁን ጥገብ ብላል ከቁጥር 18 እስ 19 ለ በዓል ከምስቱ ጋር ብቻ ግንኙነት ሲያደርግ ያለውን ደስታ እርካታ በትዳር ውስጥ ያለውን በረከት ይሄ በረከት የአእምሮ ብቻ አይደለም የስሜትን በረከት ከአካላዊ ግንኙነት የምነሳ የስሜት በረከት ባላቸው የሩካቤ ስጋ ግንኙነት ያላቸውን በረከት ደስታ ነው የሚያወራው ሌላ ነገር አያወራም። ምንጭ ብሩክ ይሁን ያለው ይህንን ነው እና ስለዚህ በጉብዝና ወራት በተለይም በመጽሐፈ ምሳሌ ተምሳሌታዊ በሆኑ የብሉኪዳን ሊትሬቸሮች ብዙ ጊዜ ከድንግልና ጋር እያያዛል ድንግል የሆነችውን ምስት ስታገባ ማንም ያልነካትን ያልቀመሳትን ያልነካካትን ስታገባ እሷ ብሩክ ምንጭህ ናት ነው የሚለው ይሄ በመጽሐፍ ቅዱስ በግልጽ ቋንቋ ይነግረናል ማለት ከእሷ ጋር ደስ ይበልህ ይልና እነዚህ ቋንቋዎች ጊዜ ብኖረን በጣም ሊተረጉሙ ሊብራሩ የሚገቡ ናቸው ከጉብዝና ምስት ጋር ደስ ይበልህ ከመጀመሪያ አይቱ ምስት ጋር ምልክያስ ይህንን ነው የሚያመጣው የጉብዝና ምስትህን አታልሃል የመጀመሪያ ሚስትን አታልሃል ቤተ መቅደስን አርክሰሃል ነው የምለው ማለት ነው ከጉብዝና ሚስት ጋር ደስ በልና እንደ ተወደደች ዋላ ይላል እንደ ተዋበችም ምን ምዳቋ ይ? ሲዝናል ነው ምን ማለት ነው ዋላ የሚያብረቀርቅበት ጊዜ ሚዳቋም የሚታብረቀርቀው የጭቃ ጊዜ ወይም ደግሞ የዝናብ ጊዜ በጣም ጭቃማ የሆነ ጊዜ ሲያልፍ የሆነ ወቅት አለ ሳር የሚበቅልበት ይበላሉ ይጠጣሉ ስለዚህ ደግሞ ሰውነታቸው ውብ ነው ከሪቀት ያብረቀርቃሉ ከሪቀት ያብለጨልጫሉ በገጠር አካባቢ ሚዳቋ አጋዘን ምናምን ባለበት አካባቢ የኖራቸው ሰዎች ታውቃላችሁ እኔ ያቃለሁ ይህንን ምዳቋ ያብረቀርቃል ወቅቱ ሲያልፍ የጭቃ ወቅት ሲሆን በጭቃ ላይ እንከባልላሉ ይዋጋሉ ሰውነታቸው ጭቃ ይሆናል ግን ያ ጊዜ ሲያልፍ ከሰውነታቸው ላይ ያለው ሁሉ ጭቃ ሲራገፍ ከርቀት ያብረቀርቃሉ ያምራሉ ከጉብዝና ሚስት ጋር ከምታምረው ምስት ጋር ከእሷ ጋር ብቻ የመጀመሪያ ሚስት ጋር ደስ ይበልኝ ጡቷ ሁል ጊዜ ታርካ በፍቅሯም ሁል ጊዜ ጥገብ ይልና ደግሞ በተቋርናዊ አካሄድ ደግሞ ቁጥር ሀያ ጀምሮ ደግሞ የሚለውን ስም ልጄ ሆይ ስለምን ጋለሞታ ሴት ትወዳለ ይትኑስ ብብት ለምን ታቅፋለ ቀጥታ የቁጥር 19 ተቃርና ማለት ነው ጡቷ ጊዜ ታርካ ይላል እዚ ይትኑስ ብብት ለምን ታቅፋለ የሰው መንገድ በእግዚአብሔር ፊት ነውና አካሄዱንም ሁሉ እርሱ ይመለከታልና ሀጣንን ኃጢአቱ ታጠምደዋለች በኃጢአቱም ገመድ ይታሰራል አልተቀጣምና እርሱ ይሞታል በስንፍናውም ብዛት ይስታል ከቁጥር 20 እስከ 23 በዚህ ምክንያት ትዳርን መኝታን በአለማክበር ምክንያት ምክር ግሳጼን እምቢ በማለት ምክንያት የሚገጥመውን ኮንስኮንስ ነው የሚያውረው ስለዚህ መኝታ ንጹህን ከዚህ ውጭ የሆነ ከቁጥር 2 እስከ 3 ስናነብ ከዚህ ውጭ የሆነው ግን እግዚአብሔር ፊት በእግዚአብሔር ፊት አስቀያሚ እንደሆነ ይነግረናል ስለዚህ ትዳር መኝታ ንጹህ ይሁን በቅድስና ይጠበቅ ነው የምለን ማለት ነው መጽሐፋችን ዛሬ ያገባንም ያላገባንም ትዳርን በንጽህና መጠበቅ ያስፈልጋል መኝታው ምን ይሁን ንጹህ ይሁን አይርከስ መኝታ በትዳር ውስጥ ያለን መኝታችንን አናርከስ ባሎች ሚስቶችን አንበድል በምስቶች ላይ ታማኝነትን አንጣ ወጣቶች ያላገባን መኝታ አናርክስ የትዳርን ስርዓት አናርክስ እግዚአብሔር ለሌላ ሰው የፈጠረውን ያን ክቡር የሆነውን ማንነት ምንነት እንጠብቅ በተለያየ ስፍራ በከተማችን በሀገራችን እንደዚህ የሚል ሀሳብ ያለበትን ቢልቦርድ ወይም ደግሞ ማስታወቂያ ያነበባችሁ ይመስለኛል ስለ አንድ ድርጅት ሲያወራ ሀላፊነቱ የተወሰነ የግል ማህበር የሚል ታነባላችሁ ልክ እንደዛ ነው ምስት ለባል እንደዛ ናት ባልም ደግሞ ለምስት እንደዛ ናት ለወደፊትም ደግሞ ለማግባት በጮኝነት ያላችሁ ቢትኖሩ። ለወደፊት ለማጨት የምትፈልጉ ብትኖሩ ለወደፊት የምታጫት ሴት ለወደፊት የምታጩት ወንድ የእናንተ ነው ሀላፍነቱ የተወሰነ የእናንተ ነው እግዚአብሔር ለእናንተ የፈጠረው ነው ወይም ደግሞ ለሆነ ወንድ ተፈጥረሻል ሴት ወይም ደግሞ ወንድ ለሆነች ሴት ተፈጥረሃል ስለዚህ የሌላ ሰው ንብረት ነ ያላገባችሁትን ነው የምናገረው የሌላ ሰው ንብረት ነሽ ስለዚህ ይህንን ንብረት ለባለቤቱ ነው ማስረክ ከሚያስፈልገው በሌላ ቋንቋ ባለ አደራነን ማለት ነው ከዚህም ባለፈ ከዚህም ባለፈ መጽሐፍ ቅዱሳችን እኛ የክርስቶስ ቤተ መቅደስ ነን ቤተ መቅደስ ሊረክስ እንደማይገባ ብዙ ኃጢአቶች በውጭ ይሰራሉ ይላል ዝሙትን የሚሰራ ግን በአካሉ በቤተ መቅደሱ ላይ ይሰራል ይላል ስለዚህ ትዳር ይከበር ስንል እንዴት ነው የሚከበረው እንዴት ነው የሚጠበቀው በቅድስና ነው የሚጠበቀው በንጽና ነው የሚጠበቀው ሳይቆሽሽ እንከን ሳይነካው በብዙ ፈተና ብናልፍም በብዙ ሁኔታ ብናልፍም ትዳር በንጽና ሊጠበቅ ከአመሰራራቱ እስከ አጨራርሱ ለመሆኑ በመጽሐፍ ቅዱስ የጠበቁ አሉ ወይ ትዳሪን የጠበቁ መኝታን የጠበቁ ሳያረክሱ የጠበቁ ነበሩ ወይ በመጽሐፍ ቅዱስ ውስጥ ደግሞ ትዳሪን ያረከሱስ ነበሩ ወይ በመጽሐፍ ቅዱስ ውስጥ በጣም ነበሩ ለምሳሌ ዳዊትን የወሰድን እንደሆነ ዳዊት ንጉሥ ዳዊት መኝታን አርክሶ ነበር ሁላችሁም ታውቃላችሁ አርክሶ ነበር መኝታን የአንድን መኝታን በማርከሱ ምክንያት በህይወቱ በቤቱ በልጆቹ በአገሩ ጭምር እግዚአብሔር ያመጣውን ቅጣት በመጽሐፍ ቅዱሳችን ላይ እንመለከታለን በወጣቶች እሳ ትዳርን መኝታን ንጹህ ሆኖ እየጠበቀ አለ ወይ ካል አዎ ብዙ ወጣቶች የዚህን ሰው የዚህን ወጣት ምሳሌ ልንከተል ይገባል መኝታ ንጹህ ይሁን ብሎ የጠበቀ ወጣት ዮሴፍ የሚባል የብሉ ኪዳኑ ተምሳሌት የሆነው ዮሴፍ የሚባል ፍጥረት ዘጠኝ ላይ በፍጥረት ብንሰብክና እኔ ከምል ጥቅሱ ብናገር ዘፍጥረት ዘጠኝ ከቁጥር ሰባት ጀምረን ብናነብ ይሄ ሰው በጣም ይገርመኛል ይሄ ወጣት በጣም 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 ይገርመኛል ለብዙ ወጣቶች ምሳሌ ሊሆን የሚችል ሰው ነው በነገራችን ላይ ይህ ወጣት ይህ ወጣት በአገር ውስጥ አይደለም ያለው የት በባይድ አገር ነው አንድ ወላጆቹ የሉም የሚቆጣጠሩት ተመለስ የሚሉት ተሳስተል የሚሉት ማንም አልነበረውም ካይን የለውም ሽማግሌ የለውም መጋቢ የለውም ይሄ ሰው ብቻውን በባይድ አገር በአይዛ ምድር በታማኝነት የቆመ መኝታን ያላረከሰ ንጹህ ወጣት ነው መጽሐፍ ቅዱስ ሙሴ ስለዚህ ታሪክ ስለዚህ ጀግና ወጣት የጻፈልን ዝም ብሎ አይደለም ቁጥር ሰባት ጀምሮ እናንብብ ከዚህም በኋላ እንዲሆነ የጌታው ምስት በዮሴፍ ላይ አይኗን ጣለች ይላል ይህ አይኗን ጣለች ለመልካም አይደለም በአውዱ እንቀጥል ከእኔም ጋር ተኛ አለችው ይላል እርሱም እምቢ አለ ለጌታውም ምስት እንዲህ አላት እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም ያለውንም ያለውንም ሁሉ ለእኔ አስረክቦኛል ለዚህ ቤት ከእኔ የሚበልጥ ሰው የለም ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም እንዴት ይህን ትልቅ ክፉ ነገር አደርጋለሁ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ማቲው የሚባል በዘፍጥረት ላይ ኮሜንተሪ የጻፈው ሰው እነዚህን ሁለት ሀሳቦች አንዱም ባህላዊ ንግግር ነው የተናገረው ዮሴፍ ሁለተኛውን ደግሞ መጽሐፍ ቅዱሳዊ ከእግዚአብሔር ጋር ባለው ግ የመጀመረው እንዴት ይህን ትልቅ ክፉ ነገር አደርጋለሁ ያለው በዚያ በግብፃውያን እንኳን መካከል ከባል ውጭ የሚደረግ ግንኙነት እግዚአብሔርን ባያውቁም ምን ተብሎ ነው የሚጠራው ክፉ ነው ከትዳር ውጭ የሚደረግ መኝታን ማርከስ ከትዳር ውጭ ክፉ ነገር ነው ኃጢአት ነው ብሎ አይናገሩም እግዚአብሔርን አያውቁም ምና ስለዚህ ዮሴፍ የነሱንም ባህል ያውቃል ስለዚህ ከባል ውጭ ምስት ከሌላ ጋራ መተኛት ክፉ እንደሆነ ዮሴፍ እንድታውቅ እንድታስተው ለራሷ የጶጢፈራ ምስት እንድታስታውስ ነው ይሄን ክፍል የተናገረው ይላል ይሄ መጽሐፍ ቅዱስን ያብራራው ሰው ትክክል ነው ስለዚህ የትኛውን ባህል ከመጽሐፍ ቅዱስ ውጭ የሆነ ባህል የትኛውን ባህል መኝታ ማርከስ ንጹ ብሎ አያምንም ልክ ነው ብሎ አያምንም በእኛም አገር በኢትዮጵያ ባህል በእኛም ሀገር ከትዳር ውጭ የሚደረግን ግንኙነት የሚቀበል ባህል ያለ አይመስለኝ አብዛኛው ባህሎቻችን እግዚአብሔርንም ባያውቁ ከትዳር ውጭ የሚደረግ ግንኙነት በጋብቻ ውስጥ የሚደረግ ብልግና እውነት ነው ብሎ አያም ቀጥሎ የተናገረው ግን በጣም የሚገርም ነው በእግዚአብሔር ፊት ቅድም ትዝላቸዋል ሽማግሌ የለውም አባት እናት የለውም ወንድም የለውም አክስት አጎት የሚተባበር ማንም የለም ግን ማናለ አለ ከሱ ጋር እግዚአብሔር አለ ለዚህ ነው በእግዚአብሔር ፊት በእግዚአብሔር ፊት በእግዚአብሔር ፊት እንዴት ኃጢአትን እሰራል ይህን ነገር በየለቱ ለዮሴፍ ትነግረው ነበር እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም እንዲሁም ቁጥር 11 ሆነ እንዲሁም ሆነ በዚያን ጊዜ ስራውን እንዲሰራ ወደ ቤቱ ገባ በቤትም ውስጥ ከቤት ሰዎች ማንም አልነበረም እግዚአብሔር ነው የነበረው ከእሱ ጋር ያንም አልነበረም ከእኔ ጋር ተኛ ስትል ልብሱን ተጠማጥማ ያዘች እርሱም ልብሱን በእጇ ትቶላት ሸሸ ወደ ውጭም ወጣ ይላል ታሪኩ እዛ ላይ አበቃም አደለም በዚህ ምክንያት ሌላ ውሸት ተፈብርኮ ይሄ ወጣት እስር ቤት ገባ ሰባት ዓመት እስር ቤት የገባው ምንም አድርጎ አይደለም መኝታ አላረፍስም ስላለ ነው ዛሬ ብዙ ወጣቶች በትንሽ ምክንያት በትንሽ ምክንያት ባለኝ የንግግር ወይም ዝም ብሎ የአደባባይ መረጃ እንኳን ብንመለከት ዛሬ ብዙ ወጣቶች ስራ ለማግኘት ሲባል ጥሩ ውጤት ለማግኘት ሲባል አንሶ ላይ ይጋፍፋሉ የሌላ ሰው ንብረት ያስረክባሉ የእግዚአብሔር ቃል ግን ይህን አይፈቅድም መስዋዕትነትን የሚያስከፍል ህይወት ነው የክርስትና ህይወት ከዛ ውስጥ ደግሞ አንዱ የክርስትና ህይወት ውስጥ ትዳር አንዱ ነው ትዳር አንዱ ነው ትዳር በንጽህና ሊጠበቅ ይገባል ካለው ፈተናዎች ጋር አንድ ላይ ሆኖ ማለት ነው በአዲስ ኪዳንም እንደዙ ምሳሌዎች አሉ ጢሞቴዎስን ጳውሎስ ሲመክረው ሁለተኛ ጢሞቴዎስ ሁለት 2 ሁለት ላይ ከክፉ የጎልማሳነት ምኞት ግን ምኑን ሽሽ ይታችኋል ዮሴፍ ምን ሆነ ሸሸ ጢሞቴዎስን ጳውሎስ በአዲስ ኪዳን ምን ሽሽ ይለዋል ያኛው ሸሸ የአዲስ ኪዳንም ሰዎች ከዝሙት አልጋን ከማርከስ መፍትሄ መጽሐፍ ቅዱስ ብሎ ያስቀመጠው ኢምፔሬቲቭ ትእዛዝ ሙግት ሽሽ ነው ሽ። ሽሽ ነው ከዝሙት እንድንሸሽ ከብዙ ነገሮች እንድንሸሽ ሲሁት ከሆነ ትምህርት እንድንሸሽ መጽሐፍ ቅዱስ ይነግረናል እንድንሸሽ እንዳንተባበር መጽሐፍ ቅዱስ ይነግረናል ከገንዘብ ፍቅር እንድንሸሽ መጽሐፍ ቅዱስ ይነግረናል እንዲሁም ደግሞ አልጋን ከማርከስ መኝታን ከማርከስ ደግሞ እንድንሸሽ መጽሐፍ ቅዱስ ይነግረናል ስለዚህ ነው መጋባት በሁሉ ዘንድ ክቡር መኝታው ምን ይሆን ንጹህ ይሁን የምለው ከጥንት ቤተ ክርስቲያን ጀምሮ እስከ ዛሬቱ ቤተ ክርስቲያን ብዙ አባቶች ብዙ እናቶች ቤተ ያገለገሉ ከዝሙት እየሸሹ አገልግለዋል። በዚህ ብዙ ምሳሌዎች አሉ ሰዓት አይበቃንም ብዙ ምሳሌዎች ከዝሙት የሸሹ እርኩስ ከሆነ ነገር የሸሹ የቤተ ክርስቲያንን ንጽህና የቤተ ክርስቲያንን ክብር የጠበቁ አሉ በእኛም ቤተ ክርስቲያን አሉ ከክፉ እየሸሹ ይችን ቤተ ክርስቲያን አባቶች እናቶች አሉ ወግድ ብለው ወግድ ቅድስና ለእግዚአብሔር ብለው በንጽና አገልግለው በንጽና ያስረከቡን አባቶችና እናቶች አሉ በንጽና ቤተ ክርስቲያን እንድንጠብቅ የቤተ ክርስቲያንን ትዳር በንጽና እንድንጠብቅ የእግዚአብሔር ቃል ያሳየናል ዛሬ በብዙ ምክንያቶች ብዙ ምክንያቶች ይቀርባሉ ለምሳሌ አንዳንድ ጊዜ መጽሐፍ ቅዱስን ራሱ በማጣመም ሰዎች አልጋን በማርከስ ለማርከስ ይጠቀማሉ ለምሳሌ ልንገራችሁ ብዙ ወጣቶች እኔም ተጠይቄ ስለማቅ ድሮ በሲሸልስ የጥያቄና መልስ ጊዜ ነበር አይደለም ያን ጊዜ ይህን ጥያቄ ሰምታችሁ ሊሆን ይችላል ትዝላችኋል የወፍታይ የወፍታይ ልጅ የወፍታይ መጀመሪያ ሊቀበለኝ የሚመጣውን ማገኘውን ለእግዚአብሔር መስዋዕት አቀርባለሁ ሲል ልጁ ትወጣለች እና ደነገጠ አደለም ወፍታ ደነገጠ ከዛ ልጅቱ እንዲህ ብላ ጠየቀች እና ስለ ድንግልናዬ ተራራ ላይ ወጥቼ እንዲወራረድ ምን አድርግ ፍቀድልኝ ብዙ ወጣቶች ይጠይቃሉ ስለዚህ ከጋብቻ በፊት እኮ መፈታተሽ ይፈቀዳል የወፍታዬ ፈቅዷል ይላሉ እሺ የወፍታዬ ይፍቀድ መጽሐፍ ቅዱስ ፈቅዷል ወይ ነው የወፍታዬ ፈቅዶ ከሆነ ደግሞም ክፍሉ ወፍታዬ ለድንግልና ሊወራረድ ስላለች ህጅና ድንግልና አስረክቢ ነወ ያለው መጽሐፍ ቅዱስ ይህንን አይናገርም ክፍሉን አጣሞ በመተርጎም ለግል ፍላጎት ለመጠቀም የሚደረግ ሩጫ ነው ዛሬ መኝታን ለማርከስ ብዙ ሰንካላ ምክንያቶች ይቀርባሉ ከይጮኛዬ ጋራ ለረጅም ጊዜ በትምህርት ምክንያት በስራ ምክንያት ስለማልገናኝ ለወደፊት ስለማገባት ዛሬ ወይም ደግሞ ሄጄ ሌላ ሰው እንዳይፈታተናት ድንግልናዋን እኔ ራሴ ቢቀበል ምን ችግር አለ እዚ ግን መጽሐፉ ከልክሏል ምን ብሏል መጋባት በሁሉ ዘንድ ምን ክቡር መኝታውም ንጹህ ይሁን መኝታው የሚደረገው ደግሞ ወዳጅ በስራ ምክንያት ራቅ ያለ ቦታ ሄዶ ሲለመጠበቁ ምን ዋስትና ይሰጣል ስለዚህ መኝታው ንጹሕ ይሁን የሚለውን ለመቃወም ወይም ደግሞ ለመገዳደር ወይም ደግሞ ምሳሌ አድርጎ ለመቀበል ውሃ የሚቋጥር ምክንያት አይደለም አንዳንድ ሰዎች ደግሞ በቅርቡ ደግሞ ስለምንጋባ ሮካቤ ስጋ ብንፈጽም ምን አለበት ማን ያውቃል በቅርቡ እንደምትጋቡ መጽሐፍ ቅዱስ ኢቭን በትዳር ብቻ ሳይሆን በህይወት ጉዳይ እንኳን በህይወት ጉዳይ እንኳን እስከ መጨረሻ የምጸና እርሱ ምን ይሆናል ይድናለሁ ምለው አይደለም በትዳር ጉዳይ በህይወት ጉዳይ ከእግዚአብሔር ጋር ባለ አለም ህይወት ጉዳይ ያመነ ሰው በቅዱስና ህይወቱን እየጠበቀ ሊኖር እንደሚገባ ለማሳሰብ እስከ መጨረሻ የሚጸና እርሱ ምን ይሆናል ይድናል ነው የሚለው መጽሐፍ ቅዱስ አደለ በትዳር ጉዳይ በህይወት ጉዳይ እንኳን ስለዚህ በትዳር ጉዳይም እስከ መጨረሻው መጽናት ያስፈልጋል መጽሐፍ ቅዱስ እኮ የሚለው እናቱንና አባቱን ሰው እናቱንና አባቱን ምን ያረጋል ይተዋል ነው የምለው ይተዋል ከሚስቱም ጋር ምን ይሆናል ይጣበቃል ሁለቱ ስንት ይሆናሉ አንድ ይሆናሉ ነው የምለው ይተዋል ይጣበቃል አንድ ስጋ ይሆናሉ በተለይ በእንደዚህ አይነት ሰንካላ ምክንያት ወይም ይሄን አይነት ሰንካላ ምክንያት ለሚሰጡ ወጣቶች እኔ ምክሬ የማርያምን እና የዮሴፍን ታሪክ እንዲያነቡ ነው ትዝላቸኋል የማትዮስ ወንጌል ምዕራፍ አንድ ላይ ዮሴፍ ቅርታ ለዮሴፍ ማርያም በታጨች ጊዜ ይላል አይደለም እሱን ክፍል ብናነብ በፍጥነት ከዛ ወደ መጨረስ ብንሄድ ዮሴፍ እና የማርያም ታሪክ ይሄንን ያስተምረናል እና ቁጥር 18 የኢየሱስ ክርስቶስም ልደት እንዲሆነ ይልና እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ፀንሳ ተገኘች እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በህልም ታየው እንድህም አለ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛዬን ማርያም ለመውሰድ አትፍራ ልጅም ትወልዳለች እርሱ ሕዝቡን ከኃጢአታቸው ያድናዋቸዋልና ሲሙን ኢየሱስ ትለዋለ ይላል ተመልከቱ ቁጥር 18 ላይ በታጨች ጊዜ ይላል ቁጥር 19 እጮኛ ይላል ቁጥር 20 ላይ ደግሞ እንደገና እጮኛዬን ማርያምን ይላል ቁጥር 25 አምስትም ላይ እጮኛውን ይላል በታጨች ጊዜ እጮኛዋ እጮኛይን እጮኛዋንም ይላል ይህ ማለት ምን ማለት ነው ዮሴፍ ለምንድን ነው ሊተዋት ያሰበ ዮሴፍ እርግጠኛ ነኝ ዮሴፍ የብሉ ኪዳንን ህግ በደንብ ያውቃል ምን የሚለውን አንድ ወንድና አንድ ሴት ንጹህ ባልሆነ ጋብቻ ቢገናኙ ወይም ደግሞ ወልዶ ቢገኙ ወይ ተገናኝተው ቢገኙ በድንጋይ ተወግረው ምን ይሆኑ ይሞቱ ይላል ደግሞ ዮሴፍ ሲያያት አርግዛለች ፅንሷ ማቶስ አልፈለገም ይህን ልጽፍልን ማቶስ ካልፈለገ እኛም አንፈልግም ግን ሊተዋት ያሰበው በቃ ወይ ወይም ደግሞ ፅንሷ እያደገ መምጣቱን አይቷል ያን ጊዜ በባህላቸው ደግሞ ማርያም በእሷ እናት ቤት አልነበረችም በዮሴፍ ቤተሰቦች ጋር ነው ለየት ያለ ክፍል ይሰራላታል ስለዚህ የጋብቻው ጊዜ ሴቷ በቅታለች ወንዱም ደግሞ በቅቷል የሚል ጊዜ ሲደርስ ነው በአይሁድ ስርዓት የሰርግ የጋብቻ ስርዓት የሚፈጸመው ይህ እስኪሆን ድረስ በጥበቃ ጥበቃ በሚባል ስርዓት ውስጥ ነው ያለችው ስለዚህ አልተጋቡም ስለዚህ ዮሴፍ ወደ ቤተሰቦች አምጥቼ ከንጹ ቤተሰብ የመጣችሁን ያልተገናኘውት እንዴት በምን አይነት መልክ አርግዛ ትገኛለች ስለዚህ መወገር የለብኝም እና አንድ ሰባኪ ሲሰብክ ከፈለገች እሷ ትወገር ብሎ ነው ሄደው ይላል አይ መጽሐፉ አይለንም መጽሐፉ ዝም ካለ እኛም ዝም ምን ማለት ያለብ አደለ ስለዚህ መጽሐፍ ቅዱስ አላለም መጽሐፍ ቅዱስ ካላለ እኛም አንልም ግን ከአውዱ ሄደን መጽሐፍ ቅዱስን ወደ ኋላ ስንመለከት ንጹህ አይሁዳውያን ናቸው ደግሞም ቀጥለን ስናነብ ሉቃስንም ስናነብ እግዚአብሔር ከሴቶች ሁሉ የተለየች እንደሆነች ንጽት ድንግል እንደሆነች እንዲሁም ደግሞ በረዥም አውድ ደግሞ በረዥም አውድ ወደ ኋላ ተስበን ካየን ማቶስ ከዛ ስቦ እዚህ ስለገለጠ እነሆ ድንግል ትጸንሳለች ልጅም ትወልዳለች ሲሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ከኢየሱስ ክርስቶስም ባህር አንጻር የማዳን አቅም ኃጢአትን የማዳን አቅም ከሰው ውጭ መወለድ ስላለበት በሰው ፈቃድ በኃጢአተኛ ፈቃድ መወለድ ስላለበት እግዚአብሔር ይህን ጥበቃ ስላደረገ ዘላለማ ይቅዱ የተናገረው ቃል በንጽህና መፈጸም ስላለበት ይህ ልጅ ንጹህ ሆኖ መቀጠል ስላለበት በሙሴ የተነገረውም የቃል ኪዳን ህግ በንጽህና ይፈጸም ዘንድ ስለሆነ ስለዚህ ማርያም በታጨች ጊዜ በእንደዚህ አይነት ንጽና ከኖረችው ማርያምም መኝታ በንጽህና መጠበቅ እንዳለበት ዛሬ በቤተ ክርስቲያናችን ውስጥ ያላችሁ ወጣቶች ወንዶችና ሴቶች ያላገባችሁ ከእሷን ልትማሩ ይገባል መጽሐፍ ቅዱሳችን በሙሴም ህግ የተደነገገው በአዲስ ኪዳንም የተነገረን ይህ እውነት ነው ስለዚህ በዚህ ምክንያት እና በሌሎችም ምክንያቶች ጋብቻ ትዳር ይከበር በነማን በሁሉ ይከበር ትዳርን ሁላችንም ልናከብር ይከበር ሁላችንም በዚህ ባለንበት ቢሮ የምናገለግል ሁላችንም ወንዶችም ሴቶችም አለን። ያገባን ያላገባንም አለን። መኝታ ንጹ ከላይ እስከ ታች ያለ ከበር እስከ ላይ ያለን እንደ ማሽን ወጥ የሆነ ሰው ብቻ አይደለም እዚህ ያለው ወንድ ብቻ አይደለም ያለው ሴት ብቻ አይደለም ያለው ወንዶችም ሴቶችም አለን ያገባንም ያላገባንም አለን። ስለዚህ በእያንዳንዳችን ዘንድ መጋባት ከነ ስርዓቱ ይከበር ዘንድ ይገባል በሁሉ ይከበር በሁሉ ይከበር ሁለተኛው ደግሞ ትዳር በቅድስና ይከበር በንጽን ይከበር ትዳራችን ጠብቁ ትዳራችንን ጠብቅ መኝታችንን ጠብቅ ትዳር በሁሉ ይከበር ትዳር በቅድስና ይከበር እንጸልያለን